سجلم عن فراس سبع سجلم ቻችን እንግዲህ በዚህ በጅጅጋ ከተማ በሶማሊያ ሀገር ስርከት ማለት ነው በበዓል ደግሞ አንዱን አንዱ መጠየቁ በተለይ ኦርቶዶክሳዊ ጉርብትን ጉርብትና ደግሞ የተለመደ ነው በአገራችን በዓል ሲመጣ አንዱ አንዱኛውን ይጠራል የጉርብትና ሙበቱ ይሄ ነው ስለዚህ ሲ ኦርቶዶክሳውያን ጉሬታማች በዚህ አካባቢ እንዴት ነው በዓል ሲመጣ በተለይ ክርስቲናውም አናሳ በዋልበት በተለይ የህዝብ ብዛቱ ትንሽ ባለበት ሰዓት ደግሞ እንዴት ነው የሚያከብሩት እንዴትስ ነው በበዓል የሚጠያየቁት ለምን አንድ ቤት ላይ ጎራ ብለናል ወደሳቸው ወደነሱ እንገባለን ሲሚከፍቱን ደግሞ እናያለን ሰነገስ ተምላካን ተለኩሉ ዘስጋ ወለኩላ ዘነፍ ወንጽው አከበ ከመሐረነ ቅዱስ ወልከን ዘይብላንቱ ወሰ ሶሎት ዘሊ ከመዝባላው የቱ ሆይ አምላካችን በሰላም እንደዋል ወሰላም ተስመሽን ወከከላችን ተገኝተህ እንድትባርክልህን እንድትቀድስልን ለምንሃለን ብርሃንለትን ስላሳየህና መሰግነሃለን በዓሉን የሰላም የጤና በዓል አድርገን ተውለን ለምንሃለን አባታችን ይብለን ጸልይ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ በሐሳብሽ ድንግል ነሽ በስጋሽ ድንግልነ ሻሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከዜቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዛሬም ዘወትርም ለዘላለሙ አሜን ኦ እግዚእ ኢየሱስ ክርስቶስ ስርየ ኃጢአቴ ወኃጢአተ ኵሉ እስከ ማእሰረ ኃጢአት እግዚአብሔር ይፍታ ቁርአንና ክብራት ተመልካቾቻችን እንግዲህ በገና በዓል ወይም በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት በዓል
ወደ ጅጅጋ ቅንተን ኦርቶዶክሳውያን ጎረቤታሞች እንዴት ናቸው? በተለይ በድሩ በተለያየ መንገድ የሚገናኙ በዚህ በፈተና ውስጥ ያሉ ከምንም በላይ ደግሞ ባሳለፍነው ዓመታት ደግሞ በችግር ውስጥ እንደነበሩ ይታወቃል። ጊዜ ሰጥቷቸው እግዚአብሔር እድሜ ሰጥቷቸው የተረፉ ናቸውና ምናወራቸው ወደ አንድ ቤት አቅንተናል። ቀደም እንዳያችሁት አሁን ምንገኘው ወደ በኩረሩያን አቤዳኝ ቤት ተገኝተን እዚህ አከባቢ ያሉ ደግሞ ሰብሰብ ብለውን የጠበቁን የከባቢው ወይም ደግሞ የዚህ አከባቢ ጎረቤታሞች በድር በጽዋ በተለያየ መንገድ የሚገናኙ ኦርቶዶክሳውያን ቤተሰቦች እዚህ ተገናኝተናል። እንግዲህ በዚህ ከተማ ውስጥ ፈተና ውስጥ ባለበት ከተማ ይልቁንም እንግዲህ ሌላ ቤተ እምነት ቁጥሩን በሚወስድበት ቦታ ላይ ኦርቶዶክሳዊነት መልኩ ምን ይመስላል? ጉርብትናስ ምን ይመስላል? ምእመናን ደግሞ በዚህ ህይወታቸውስ ምን ይመስላል? የበዓል ገጠመኛቸውስ ምን ይመስላል ብለን ወደ እናንተ ልናቀርብ ከወዲሁ ጀምረናል። አብራችሁን ስለሆናችሁ እጅግ እናመሰግናለን። በመሰረቱ ከሌሎች እንግዶቻችን እንዳለ ሆኖ የሶማሊያ ሀገረ ስብከት ዋና ስራ አስኪያጅ መላከ መዊ ቆሞስ አባጽጌ እዚህ ይገኛሉ። ሁላችሁም ሌሎችም እንግዶቻችን አሉ። አብራችሁ እንድትሆኑ በአክብሮት እንጠይቃለን። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም በጤና ደረሳችሁ። መልካም በዓል ይሁንላችሁ። እንኳን አደረሳችሁ። በድጋሚ እንኳን አብሮ አደረሰን። እንግዲህ የበዓል ቆይታችንን ኦርቶዶክሳዊ ጉርብትና ምንድነው፣ በተለይ በጅጅጋ ከተማ ፈተና በሚታፈስበት ቦታ ኦርቶዶክሳዊ መልኩ ምን ይመስላል ማለት ነው። በዚህ በኩል ወንድሞቻችን አባቶቻችን አሉ፣ በዚህ ደግሞ እናቶቻችን እህቶቻችን ይገኛሉ። በኩረሩያን አቤዳኝ ማለት እሳቸው ናቸው፣ ከክብርት ባለቤታቸው ጋር ማለት ነው። ሌሎቹ ደግሞ እህቶቻችን፣ ወንድሞቻችን፣ ጎረቤታሞች እንዲሁም ደግሞ በጽዋና በድር የሚገናኙ በዝምድናም ያላቸው ሰዎች ናቸው። ስለዚህ ቆይታችን በዚህ መንገድ ነው የሚቀጥለው። እንደው ለመነሻ በኋላ የሚበላውም የሚጠጣውም እንዳለ ሆኖ ለመነሻ ያክል ግን እንደው ኦርቶዶክሳዊ ጉርብትናው በዚህ ከባቢ ምን ይመስላል? በኩረ ኅሩያን እዚህ አካባቢ ላይ ያለው እንዴት ነው? አጠር ባለ መንገድ ሁላችንም እናወራለን። እንግዲህ በዚህ ከምስራቅ ከዋናው ሀገራችን ወደ ምስራቁ ክፍል ራቅ ያለን ሰዎች ስንሆን ያለ ነው። እርግጥ ክርስትና ማለት ከመሀል ሀገር ይልቅ ጎልቶ የሚታይበት አካባቢ ነው። ለምን ሰው ወደ የማያውቅበት ወይም ርቀት ወዳለበት ሀገር ከሀገር ወጥቶ ከኢትዮጵያ ውጭ ወይ ደግሞ በሀገሪቷ ውስጥ ሆኖ ወደ ጠረፋማ አካባቢ ሲኖር ያለው እግዚአብሔርና እግዚአብሔር ብቻ ነው መታመኛው። ስለዚህ ሲተባበር በሃይማኖት ቀናዊነት አገልግሎት ሲሰጥ በጉርብትና በማህበራዊ ኑሮ በእድር በተለያየ ነገር እርስ በርሱ ያለው ፍቅር ለየት ይላል። በሀዘን በደስታው ያለው ግን የትም ኢትዮጵያ ውስጥ እኔ አሁን የትም አልለምድም። ለምን በሀዘን ያለው ሀዘን እንደ ደስታ የሚቆጠርበት በቃ ያለው የመተባበር መንፈሱ የትም ሀገር የለም። የትም በደስታ ጊዜ በሰርግ ጊዜ ደግሞ እንደ መሀሉ ሀገር አንድ አዳራሽ ውስጥ ደግሶ ባለቤትም እንደ ተጠሪው ሰው እንደሚገኝበት ሳይሆን እያንዳንዱ ድርተኛ ጓደኛ ቤተሰብ በሙሉ ደግሶ በጋራ ጉልበትን ወመስዋዕት አድርጎ 10 በሬ 5 በሬ ቢታረድ 2 በሬ 3 በሬ ቢታረድ 1 በሬ ቢታረድ ለአንድ 50 ሴት ተካፎ ከትፎ ነው እና እንደ ሌላው ሀገር አንድ እንትን አዳራሽ መስተንግዶ የሚያዘጋጀው አይደለም። ይሄ ማህበረሰቡ እርስ በርሱ የሚተባበር በጣም ደስ የሚል ባህል ነው። በሀዘንም ጊዜ የማይታወቅ ሰው ቢሞት እንኳን እንዴት አድርጎ ሀዘኑን እንደሚያስተዛዝኑ በቤተክርስቲያንም ማንም ሰው እንዲሚያልፍ ሰው ቀባሪ ቤተክርስቲያን ደወል ሲደወል ዝም ብሎ ሰው ሞታል ብቻ ብሎ ነው የሚገባው። ይሄ ይታወቃል አይታወቅም አይባልም። እና በምንም ከእድርና ከምንም ውጭ እድር በጣም ወሳኝ ነው፣ አክባሪ ነው። እድሩን ማህበራዊ ኑሮን ያከብራል። ከዛ ውጭ እንኳን ዝም ብሎ ደወል ሲደወል መንገደኛ ሁሉ ነው ገብቶ የሚቀብረው። ሀዘን ቤት ሄዶ የሚደርሰው ማይታወቅ ቡድን እንኳን ባለበትና በጣም ደስ የሚል ማህበረሰብ ነው። ፍቅር ያለበት እውነትም ምስራቁ ላይ ፍቅር የመጀመሪያው ፍቅር የሚታይበት በመከራውም ሰዓት ያችን መከራ ሰዓት እርስ በርሱ አንዱ የሌለውን አንዱ ተካፍሎ በወቅቱ ብዙ ቤተ ክርስቲያኖች ተቃጥለው የተረፉን ጥቂት አንድ ቅዱስ ሚካኤል ብቻ ነበርና ሁሉም እዛ ተሰብስቦ እንዴት እንዳሳለፍ ስናስበው እጅግ የሚደንቅ ነውና ያ ጊዜ ያለፈ እግዚአብሔር ይመስገን። ኑሯችንም ህይወታችንም ተስፋ ቆርጦ የነበረ ህይወታችን ተመልሶ ለመቆጥቆጥና ተመልሶ ለመኖር ድሮ ከነበረው ምጥፎ ነው
ሁሉ በነበረው የሥራ መስክ ላይ እንደውም ጭራሽ እጥፍ አርጎት እግዚአብሔር በሰላም እየኖር ነው ደስ ይላል እና ጅጅጋ ሲባል ያው ሩቅ በረሃ ይመስላል ወይም ደግሞ የተበታተነ ማይጣይቅ ሳይሆን ኬትም የመጣ ህዝብ በየር ሳይለይ ዘር ሳይለይ ሃይማኖት ሳይለይ እንደውም ጭራሽ ሃይማኖት ሳይለይ ሲደገስ እስላም ክርስቲያን ለብቻ ምስተናገድበት ፍቅር ያለበት ሀገር ነው እርግጥ በጥቂት ጊዜ በነበሩት መሪዎች የነበረው ችግር ሳይሆን ህዝቡ በጣም ተባብሮ የሚኖር ነው በዛም በክፉ ቀን ከግማሽ በላይ ህዝቡን ያዳነው ማህበረሰቡ የአካባቢው እስልምና ከተከታዩ ህዝብ ነው ያንን የክፉ ቀንም በየቤቱ ሸሹ ያሳለፈው ከክፉ ነገር ያዳነው ሌላው አደጋ ጣይ ሲሆን ሌላው ደግሞ የዛው አካባቢ ማህበረሰብ ሸፍኖ ቤቱ ደብቆ ያተረፈው ይሄ የሚደንቅ ባህላችን ነው በእስላም በክርስቲያኑ ያለው መጣበር በተለይ ክርስቲያኑ ደስ ይላል የትም ክርስቲያን የትም ቀጥቀን መጥቶ ያየሰው በእውነት ክርስቲያን እዚህ ሀገር ነው ያ የተጀመረው ነው የሚያሰኘው ብዙ አገልጋዮች እናም መጥተው ክርስቲያን እዚህ ሀገር ተጀመረ ሃይማኖቱም እዚህ ያለ ይመስላል ለስላላያችሁት ነው ብትቀኑም ማምጣት ነው ይዛን ቀን የትም ቀጥቀን እናመሰግናለን እንደው ጥያቄ ምናልባት ተመሳሳይ ነው ስላለው በወንዶች ውስጥ ችግር የለውም መውጣት መግባትም ስላለው ብዙ እንትን ስላለ በቤተክርስቲያኑ በኩልም ሊቀህሩያን ደሞ በኩርህሩያን ደሞ የራሳቸው ድርሻ ስላላቸው አውቃለሁ ይሄን በሴትነት ሲሆን ደሞ በራሱ የራሱ ጫና ይኖራል አንደኛ የከባቢው ባለው ሁኔታ ሁለተኛ ነገር ደሞ እንደው ወጣም ለማለት በራሱ ጾታው ራሱ ስለሚገድል እንደው ኦርቶዶክሳዊነታችሁን ጽዋ ሲኖር ምን ሲኖር ለይቱ ተሰለፉት እናንተ በኩል ጽዋም ሲኖር በአለም ሲኖር አንድ ላይ ነው እናሳልፈው ተጣራርተን ወይ እዚህ ቤት ወይ ሌላ ቦታ ወይ በቤተክርስቲያን እናሳልፋለን እንዴት ነው በመንገድ ትሄዳላችሁ ወይስ ብላችሁ ቤት ላይ ገብታችሁ ተዘምራላችሁ እንደዚህ አዎ አዘጋይተን እንዘምራለን የሌላቸውን ዳሆች ምናምን ካሉ እንረዳለን ተሰብስበን እንደዛ ነው እናደርገው እንደው ከዝክራችሁ የምታነሱት ነገር ምንድነው ለምሳሌ በዝክራችሁ መካከል የወጋችሁ ምንጭ ውይይታችሁ ምንድነው እስቲ የምታነሱት ስለ ክርስትናችን እናነሳለን የጎደለንን ነገር ብርታታችንን አንዷ ያጠፋችሁን አንዷ እንንማማራለና መልካም ድጋሚ መለሳለሁ ወደ ህቶቻችን እንደው ስለ ችግሩ ስላላሳለፋችሁት በተለይ ከዛሬ 2010 አካባቢ አይደል ማለት 28 አሳውሳለሁ ያኔ አራተኛው ፓትሪያርክ ኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትሪያርክ አሜሪካ ገብተው በሳምንቱ አቀባበል ሚሊኒየም አዳራሽ ያንን ችግር የሚሰማውት ዘን ሰዓት ላይ ሚሊኒየም አዳራሽ ውስጥ ነው ሆኜ ነበር የሰማውትና መለስ ብያ ወደዛ ጉዳይ ወስዳችኋለሁ ያው ዛሬና ትናንትና እንድታነጻጽሩልኝ በዚህ በኩል ልመጣ ነው ወንድሞቻች ተመልካቾቻችን የተከታተላችሁ መጽገኙት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ የ2015 የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት ምክንያት በማድረግ ወደ እናንተ የምናቀርበው ልዩ መርሃ ግብራችን ነው። ከሶማሊያ ሀገረ ስብከት ጅጅጋ ከተማ እንገኛለን። ኦርቶዶክሳዊ ጉርብትና በተለይ መመናንና መናት እንዴት ነው በዚህ መቼም መከራ የሚታወስበት ቦታ ስለሆነ አሁን ላይ ያለውን አልፎ ሲታይ ምን ይመስላል የሚለውን ሐሳብ እያነሳን ነው። በተለይ ደግሞ በበዓል ሲመጣ ጉርብትና አንዱ አንዱን መጠየቅ ልማድ ነው። ይሄን ብለን ደግሞ እኛም አንድ ቤት አንኳኩተን ገብተን እንዲህ እየጠየቅናቸው ነው። በድጋሚ እንኳን አደረሳችሁ ማለት ነው ወዳለን። ምን ይመስላል እንደው ኦርቶዶክሳዊነት እዚህ አካባቢ ያለው ምንድነው ትዝም ይለውት? በተለይ አንዳንዴ ከቁጥር ማናሳ ሲኮን የሚሰማችሁ ስሜት አለ? በርግጥ እዚህ አካባቢ ቁጥር አናሳ ብንሆንም በጣም ሰብሰብ ብለን ስለምናከብር ብዙም እንደውም እነሱ ናቸው የሚደነቁብን የሚደነቁት እንደው ይሄን ሁሉ ኬት ለሊቱ ጭነው አስገብተው የሚሉበት አቃጣሚ ሁሉ አለ። አዎ ግራ ይገባቸውና ግራ ገብቷቸው አሁን ለባል ለሚካኤልም ይሁን ለጥምቀትም ይሁን ደመራም ይሁን ይሄ በሚደረግበት ሰዓት በጣም አድናቆት በብዛት እኔም በጣም ስለምቀርባቸው እነሱን ብዙን ጊዜ እንደዛ የታሰባላቸው እና ይሄን ያህልም ብዙም አይሰማንም እንደውም የበለጠ ራሳችንን ለማሳየት ወይንም ክርስቲናችን ለመግለጽ አብዛኛው ህብረተሰብ ራሱ ነጻ አርጎ ከነ ልጅ ልጆች በጣም ትንሽ ልጅ ጭምር ነው ይዞም ይወጣው ማንም ይፈራ የለም በዚህ ሰዓት እና በጣም ደስ ይላል እርስ በርሳችን ተከባብረን ከታቦት ወጥቶ ከብሮ ከተራ
አልፎ እንደገና መለሶ ደግሞ ለቃና ዘገሊላ ራሱ በሚገርም ሁኔታ ነው በቃ ከከተማ እስከ ኪዳነ ምሕረት ድረስ ነው ግጥም አርጎ ህዝቡን የሚይዘው እና አከባራችን ፍቅራችን ያለው አንድነት መተባበሩ በጣም ደስ ይላል የተጠበቀ ነው በጣም ጥሩ እንደው እዚሁ ላይ ጉዳይ ግን በዛው ሐሳቡን እየጨርሱ በዛው በተለይ ዘን ሰዓት ላይ መቼም ችግሩ በጣም ከባድ ነበር አይደል የዛሬ 5 አመት ማለት ሊሆን ነው 2010 እንግዲህ ሐምሌ አካባቢ ከዛ ጊዜ በኋላ ያለውም ደግሞ እስከሚቋቋም ሰላም እስከሚመጣ ድረስ ራሱን የቻለ ብዙ ጊዜ ፈጅቷል በርግጥ አሁን የሚታየው እንደ ሀገራችን እንደ ኢትዮጵያ ሲታይ አጥብቀን ሰላም እንፈልግበት ዘመን ነው አይደል እንደው አሁን ሆነው ተርፈው ቆይተው ሲያዩ ትናንትና ደግሞ ያለፉ አጋጣሚ ህይወታቸው በዛ የጠፋ ያለፉ አሉ ወንድሞቻችን እህቶቻችን ከነሱ ጋር ሲያነጻጽሩ ምን ይስማውታል አሁን በርግጥ ያን ሰዓት ሳስበው ወይም ሳስታውሰው የራሴ የሆነ የሚስማኝ ስሜት አለ እንደ አጋጣሚ ሆኖ እኔ አልነበርኩም የዛን ሰዓት አዲስ አበባ ነበርኩ ለሊቱ ሙሉ ስንጓዝ አድረን ተነስተን ጧት 12 ሰዓት ላይ ልክ ስንወጣ ልክ ደከር ላይ ስደርስ ነው ተደውሎ ተመለሱ የተባለው አብዬ ደውሎ ተመለሱ ወደኋላ እንጂ እኛ ቀጥታ የት ነበር እዚህ ደከር የሚባል አለ ሰፈራ ጣቢያ የሚመስል የለም ስትመጣ ካየው እዛ አካባቢ በመንገዱን ዘግተውታል አዎ በድንጋይ ዘግተውት ነበር እና ወጣናልኛ ቀጥታ እዛ ላይ ነበርኛ መንገባው ወጣናል ምንም የሰማነው ነገር የለም ቀጥተም ጉዟችን ይዘን መኪናውን ይዘው ወጣናል ከሹፌሩ ጋር ልክ እዛ ስደርስ ተመለሱ ነው የተባለው ከዛ በኋላ ለሳምንት ያህል ወደ ድሬዳዋ ተመልሼ ያሳለፍኩትን ጭንቀት እኔ ራሴ አቋዋለሁ ቀንም ለሊትም በጣም እንደውም እዚህ ጋር በሆን ይሻለኝ ነበር ብዬ ነው ማስበው ያነሳ አስበው ይጨንቀኛል በእውነት ነው ምለው ለአንድ ለሶስት ለአራት ቀን ቅፍ አልነበረኝም በወቅቱ እንደው ምን አለ ከነሱ ጋር በሆንኩ ብዬ ነው ያሰብኩት ግን ወደዚህ በጋጣሚ ስደውል እኔ አሁን ያሉት የኔ ቤተሰቦች ያሉበት አካባቢ አሁን እንዳለ የክርስትና ማነው የእስልምና እምነት ተከታዮች ናቸው ግፋቢል 3 ግቢ ብቻ ነው የኛ ክርስቲያኖች ያለ ነው ማለት ነው ከሌላ ቦታ መጥተው ያን ለማጥቃት ሲሞክሩ እዛ ያሉ አካባቢዎች ናቸው ያንን ነገር ያስቆሟቸው እዛ ያሉት ጎረቤቶቻችን የሙስሊም ጎረቤቶቻችን የኛ ካይ እንዳይነካ ቤታችንም እንዳይደብ ልጆቻችንም እንዳይነኩ የዛን ሰዓት ያን እንደዚህ አርገው መለሷቸው ስለውል ይሄ መልስ ሲሰጠኝ በጣም ነው ደስ ያለኝ ግን ያሳለፍኩት ግን እኔ በብዛት የነሱን ጭንቀት አልተጋራሁም እዛውን የግን የተጨንቁት ጭንቀት ግን በጣም ከባድ ነው ማስተዋወስ ማልፈልግም ያንን እሺ እንግዲህ ያዛን ጊዜ ያለው እንትን በጣም አስፈሪ ነበር እኛ ቤታችን እዚህ መንገዱ ላይ ነበር የኔ ቤት እና ወደ 3 ሰዓት ገደማ ነው የተጀመረው እና እንዲሁ የሚል ነገር ነው የሰማነው የነበረው እና ከዛ በቃ ያው የሚያስፈራ ነገር ተፈጠረ ያው እንግዲህ ምንም ማድረግ አልቻልንም ለጊዜው ያው ትንሽም የወታደሮችም አብሮ የነሱ ነበሩ ሴቶች ነበሩ የሚያዋጉት ሴቶች ነበሩ እኔ ቤቴ ውስጥ ሁሉም ጎረቤት ወጥቷል እኔ ቤቴ ውስጥ እኔና ልጄ ቁጭ ብለናል ግቢ ውስጥ መጡ የማንንም ቤት ይሄንን ይጨርሳሉ ከዛ ይመጣሉ ወደኛ መጡ እኔ አናገሩኝ እኔ መልስም አልሰጠኋቸው በወቅቱ ውሃ ነበር አጠገቤ ውሃውን ያነሳው ላያቸው ላይ ውሃውን ያነሳው ባፊ ያረግና ውሃውን ተፋባቸዋል እብድናት ብለው ነው ጥለውኝ ሄዱት እኔ አትለቀንም ይሁን ለምን ተቀመጫለሽ ሉኛል በሶማሊያ ለምን ተቀመጥሽ ሉኛል መልስም አልሰጣቸው እኔ ውሃውን ብቻ ብድግ ያረኩኝ ላያቸው ላይ ከዛ 6 መጡ 6ቱንም በውሃ ሄዱ ሌላ ጎረቤቴ ሰበሩ እንደ ሰበሩ ሴቶች ነበሩ ውጡ ተባለ ተክሱ ተየመረ ውጡ ተባለ ወጡ በቃ ሌላው ይመጣል ይመለሳል አንዱ ያነሳውን አንዱ የተረፈውን ያጣራል እስከ ብቻ ተወሰነ ሰዓት ድረስ ከባል ነበር ከዛ ያው እንግዲህ ከዛ በኋላ እኛ ማታ ወደ ቤተ ክርስቲያን ገባን ቤተ ክርስቲያን ላይም በቃ ዝም ብለው እንዲሁም ችግር የሚፈጥሩ ሰዎች ነበሩ ከዛ እግዚአብሔር ተመሰገነ ይሁን እኛ ምንም አልሆንም በወቅቱ ያው የሚሆነ ሆነ በማግስቱም ያው ቀጠለ ብዙ ልጆች በራችን ላይ ነው የሞቱት ሁለት ልጆች ሶስት ልጆች እኔ ሬሳቸውን እዛው እየተኮሱ ሲገሏቸው በቃ በጣም ይሰቀጥጥ ነበረ እስኪ አብረን መስገን እንግዲህ እዚህ ደርሰናል አዎ
አው ያለፈ ነገር سنአስተውሰው ከባር ነው አሁን ደሞ እዚ ላይ እዚ ደረጃ ላይ መدرسአችን ደስ ይለናልኛ ከዝጋብየር ጋር አሁን መኖር ያዝ ነው ከዝጋብየር ጋር ነው ዝጋብየር ተመሰገነ ይሁን አሁን ምንም የለም በወቅቱ ያው ቢኖርም ይሄን አለም አይደለ ያው ዝጋብየር ከዝጋብየር ጋር እየታገለ ነው የኖር ነው እንግዲህ የትማሌድ አው ዳደረሰላ ብራክሲ ሁላችን አው ዝጋብየር አልፎ እዚህ በመدرسአችሁ እኛም መተን እንድንጠይቃችሁ እግዚአብሔር ፈቃዱ ስለሆነ ስሙ የተመሰገነ ይሁን በአለልደት እንዲና ከብረ የወደደሱ ስለሆነ እንግዲህ የተመሰገነ ይሁን እንደው ይሄንን ያነሳነው ትናንትናን መለስ ብላችሁ እንድታዩት ነውና በዚህ ጉዳይ ግን ማንረሳው አንዱ ክርስቲያን ህዝብ መቼም አይጣላም እርስ በርሱ አይደል ህዝብ አይጣላም የሚያጣላ ሌላ አካል ነው ሙስሊምም ይሁን ክርስቲያን ሌላም ይሁን እርስ በርሱ በመግባባት በማህበራዊ ህይወት እናንተ የምታውቁት ነው ሰርግ ቤት አሁን ትለያላችሁ እንዴ አትለዩም አይደል ደሞ በዚህ አካባቢ ሲኖር ህዝብ ራሱ የጥል ምንጭ አይሆንም ሌላ አካል ስለሚመጣ ነው በዚህ አጋጣሚ የሌሎች ቤተ እምነቶች በዛ መከራ ውስጥ ስታልፉ ምን ያክል ድርሻችሁ ምን ነበር በኩራህሩ ያን ይሄን ጉዳይ ቢያብራሩ ምን ያክል ድርሻችሁ ምን ያክል ነበር እነት ህዝብ ለህዝብ የሚጣላ ነው ምናልባት የሌሎች ተልኮ ካልሆነ መስተቀር አሁንም ድረስ እንደ ኢትዮጵያ የምንፈልገው ህዝብ ለህዝብ አይጣላም ነው በዚህ እንደምነትም እናስተላልፈው መልእክት ስለሆነ ሲበክሮሪያን ከነበረው አቋያ መልቀጥ ህዝብ ከህዝብ ጋራ መቼም በኢትዮጵያ ታሪክ ውስጥ ተጣልቶ አያውቅም ቢጣላ ኖሮ ዛሬም ሰላም አናገኝ ነበር ለምን ቢያንስ በዚህ ክልል ውስጥ 10 ሚሊዮን ህዝብ አለ ቢባል ለ10 ሚሊዮን ህዝብ 10 ሚሊዮን ወታደር ሊመደብ አይችልም ወጥቶ መግባት አይቻልም ነበር በዚህ ክልል ውስጥ ምናልባት 10 ሺህ 50 ሺህ ወታደር ቢኖር እንኳን ለ10 ሚሊዮን ህዝብ የማይገናኝ ነው ቁጥሩ የተበቃው ወይም ሰላም የማይመስጠው ሁኔታ ግን ህዝብ ለህዝብ ሰላም በመሆኑ ነው አሁን ሰላም ያለ ነው አንደኛም ምድሪቷን የሚቆጣጥረው የሚያስተዳድረው እግዚአብሔር ስለሆነ ማንኛውንም ሃይማኖት ያላቸውን ወገኖች እግዚአብሔር አስማምተው አቻችሎም ስለሚያኖር ሲጀመር በህሊና ውስጥ ይሄ ምንድነው የሚባላል ከህግ በላይ የሚፈራ የህሊና ህግ አለ ራሱ እኔ አንዳንድ ቀን ዝም ብለን ስናየው ከተማ ውስጥ የትም ወጥተን ስንገባ እንዴት ነው የምንገባው ምንም የወታደር ኃይል የለም አጠገባችን ግን በሰላም ይተላለፋል ሰው እና እዚህ አካባቢ ማህበረሰብ ምንም ችግር እንደሌለበት ምናቀው ከዛ ወዲያ እንደ በጥቂት በቁጥር የሚባሉ አሁን በጥቂት ተብሎ ከዚህ ቤት ከነበሩ ክፉ ሐሳብ ካላቸው መሪዎች ጋራ ሐሳባቸው ትንሽ የሚመሳሰለው ወይ ደግሞ የዛ ዓለም አስፈጻሚ የሆኑ ጥቂት እንደው በቁጥር የሚሆኑ ሰዎች እንደው እንደ አንዳንድ ነገሮች ሐሳብ ዋለ ብለን ምንገምት እንጂ አሁን ያለው ማህበረሰብ ምንም አይነት ነገር የለም አሁን ምንድነው ማህል ሀገር ላይ እንዳሉት አንዳንድ ቦታዎች ይያሉት ዝም ብሎ ይሄ የውንብድና ይዝርፍና እንትን ዝም ብሎ መንገድ ላይ ሞባይል ነጥ ቆረጠ እንደሚባል አይነት እንደዛ አንዳንድ ነገሮች ይፈጸማሉ ይሄ በብሔር ደረጃ አይደለም ማንኛውም ብሔር ሆኖ ብቻ የሆነ ነገር እንደዛ ይፈጸማል ግን ማህበረሰቡ ሲታይ ግን ተስማምቶ የሚኖር ነው በአሁኑ ሰዓት ደግሞ ማለት ኢትዮጵያ ዙሪያ ይቀጭላል ያቃልም ደግሞ አንጻራዊ ሰላም ቢባል ክላምስት ነው ያለው በሀገሪቱ ውስጥ አንጻራዊ ሰላም ተብሎ እንደው ጥሩ የሚባለው ምናልባት አንዳንድ ጥቂት የሚባሉ ችግሮች ሊኖሩ ቢኖርም ግን ትክክለኛ በሀገሪቱ ውስጥ አሁን ባለው በኢትዮጵያ ምድር ውስጥ ጥሩ ሰላም ያለበት ሀገር ነው አሁን ያለነው እዚህ ይህ ማለት የመንግስትም አስተዋጽኦ እንዳለ ሆኖ ግን የማህበረሰቡ ደግሞ ከፍተኛ በመሆኑ ነው ተቻችሎ የሚኖረው እና እግዚአብሔር ይመስገን ተቻችሎ ይኖራል እውነትም ነው ክርስትናውም ፈሪሃ እግዚአብሔር አለው እስላሙም እስልምና ተከታዩም አለው ፈሪሃ እግዚአብሔር አለው እውነት ቢኖር ነው እንጂ ሰው በጣም ራሁን ባለፈው በነበረው ሂደት ቢሆን ማንም አሁንም ተመልሶ አብሮ አይኖርም ነበርም ተመልሶም ደግሞ ችግሮች ይፈጠሩ ነበር በየጊዜው ቀውስ ይኖር ነበር ግን አይደለም
ማህበረሰብ ውስጥ ምንም አይችግር የለም። አሁንም ፖለቲከኞች ክፉ ሐሳብ ያላቸው ከውጭም ከሀገር ውስጥም ከነዚህ ለዚህ ዓላማ ተሳትፎ የሚያረጉ ናቸው የኢትዮጵያን ህዝብ የሚያቃቅሩት እንጂ ተመልሶ ይሁን ኮፍትላንት ሁለት ዓመት የነበረ ሰዓት እንደ ሚነድ በጦርነት ቦታ ላይ ዛሬ ሰላማዊ ሰው ነው ሰው በፍቅር እንትን የሚልበት 20 ዓመት ተኩራርፈን የነበር ነው ወይም ተጣልተን የነበር ነው የኤርትራ እንትን ዛሬ ደግሞ ኤርትራን ድፍን አዲስ አበባ ሙሉ ታርገው ሳይ አንድ ግርም ይነኛል ያ የነበረ ጸብ ቀርቶ እንዲመሆን ስለዚህ ህዝብ ጸብ እንደሌለው ህዝብና ህዝብ ምንም አይነት ችግር እንደሌለው የፖለቲከኞች ችግር እንደሆነ የውጪ ተጽኖ የመረባያን ችግር እንደሆነ ግልጽ የሚታወቀው በዚህ ነው። ኢትዮጵያን ፈሪያ እግዚአብሔር ያላት ምድር ነችና ህዝቡ በሙሉ ምንም አይነት የተፈጠረ ነገር የለም ወደፊትም እግዚአብሔር አለን ብለን እናስበው ያ ሁሉ ችግር ተፈጥሮ አሁን እንደዛው ነው እየኖርን ያለነው። በወቅቱ ደንግጠው የሄዱ ሰዎች ልጆቻቸውን ትምህርት ያስገቡ እቃቸው ኒኒ መኪና እንኳን ሁለት የሶስት ተመላልሰው ያደረሳቸው ሰዎች ነበሩ። ተመልሰው እቃቸው እንዲያመል 6 ወር አልቆዩም። ፍጹም ሊለምዱ አልቻሉም። ይሄን ነገር ለመደሰው እቺን ውሃ ደጣ ሰው ከባድ ነው ይበራዋ ተመልሶ መጣው። ውሃው ጫማ ነው ጣፋጭ ነው እና ተመልሶ ነው ሁሉም የመጣው። እዚህ ውስጥም አሉ ቃቸውን ያደረስኳቸው አዲስ አበባ ተመልሰው ይመጡም ዘዎች አላችሁ እና አሉ እና ያና አገሩ ጥሩ ነው ማለት ይሄ ነው። እግዚአብሔር አሁን ሰላም ያርግልን። እንግዲህ ክርስቶስ ተወልዷል ሰላም ሆኗል ዓለም ሰላም ሆናለች ነው ይያልናል ነው እግዚአብሔር ይመስገን። መልካም መልካም መልካም። ይሄን ነው እኛም እንደ ህዝብ ማንንም ቢሆን ህዝብ ለህዝብ ችግር የለም ሌላ አሳይመንት የሚሰጡ የቤት ስራ የሚሰጡ ሌሎች አካላት ናቸው። ሆኖም ግን እንደ ቤተክርስቲያን የእግዚአብሔርን የመፍራት ልባዊ እምነቱ ስላለ ከዛም ላይ ደግሞ ቢቻላችሁስ ከሰው ሁሉ በሰላም ለመኖር ቻሉ ነው ይሄ መጽሐፍ ቃል ነውና ክርስቲያን ሁሌም ቢሆን ለሰው ሰላም ነው የሚኖረው። ኦርቶዶክሳዊ ሁሌም ሰላማዊ ነው ብለን ነው የምናስበው። እንዲሁ ነው ትምህርቱም ላይ ያለውና ቀጣዩ ያለውንም ሰላም ያርግልን። ታዲያ በዚህ በልደቱ ደግሞ ዝም ከምንል አንድ መዝሙር እስቲ እንዘምር እስቲ ከመታውቁት በወንጌሉ ያመናችሁ እንኳን ለብርሃነ ልደቱ አደረሳችሁ እንላለን። ሁላችሁም ድምጻችሁን ከፍ አድርጋችሁ አጨብጭባችሁ ምንም መፍራት የለም ምንም ሀፍረት የለም ምናመሰግነው አንዱ አምላካችን እግዚአብሔር ነው። ስለዚህ በተወለደው ጌታ ደስ አላላችሁ? ስለዚህ ለመዘመር በአብ በወልድ በመንፈስ ቅዱስም አምነን እንዘምራለን። በወንጌሉ ክብራና ክብራ ተመልካቾቻችን እንግዲህ በዓል ቆይታችን በጅጅጋ ከተማ ተከንተን የኦርቶዶክሳውያን ጎረቤታሞች ምን ይመስላል በድርና በተለያየ መንገድ በጽዋ የሚገናኙ እህት ወንድሞች እናቶቻችንና አባቶቻችን ምን ይመስላል በተለይ በዚህ በጅጅጋ ከተማ መከራ እንዳሳለፈ ይታወቃልና ምን ይመስላል ይያልን ነው። በጣም በደመቀ መንገድ የትናንትናን ታሪክ በረሳ መንገድ እግዚአብሔር የሚቀጥለውንም ሰላም ያርግልን በሚል ምኞት ያከበርን ነው የምንገኘው። በድጋሚ እንኳን ለብርሃነ ልደቱ በሰላም በጤና ደረሳችሁ አደረሰን። ሲንዳው በዚህ ከበዓል ቆይታ ጋር መችስ በዓል በዓል ያነሳን በሴቶችም በእናቶቻችን በእህቶቻችን በወንድሞቻችን የበዓል ገጠመኝ ኖራችሁ አይደል? አይኖራችሁ?
በጣም ብዙ ነው ከእናንተማ ብዙ ነው የምንጠብቀው እንደው ብዙ ገጠመኝ ማለት ነው እኔ ገጠመኝ ምለው የባል ፋሲካ ጾም ሲፈታ የሚያግዙኝ ሰዎች በቀን እንዲያግዙኝ ጠይቀቻቸው በአለው ቀሩ ወጥ እንዲሰሩ አንድ በሬ ብቻዬን ሰርቻለሁ አንድ በሬ ብቻዬን ሰርቻለሁ ገጠመኝ ይሄ ነው ወናቴ ነው እ ታምር ነው ወናት እስካሁን አረሰው አንድ በሬ ብቻዬን ነው የሰራሁት ሚገርም ገጠመኝ አለኝ እንግዲህ ወንድ ልጅ በሬ አርዶ በሬው ተነስተ አመልጦ ሲሄድ ምናምን ነው የሚባለው ብዙ ገጠመኝ ገበያ በሬ ገስቶ ሲገና ገና ምን ጊዜ መቼም በአገራችን ይከበራል በጣም ጎረቤት መሲና ለሁለት ክሰንጋ ለሁለት የሚታረድበት አገር ነውና የዛሬ 22 አመት ነው 22 አመት አካባቢ ነው ገና ጾም ለማስፈታት አልተለመደምና ያው የፋሲካ ነው ጾም ማስፈታው ነው ብዙ ጊዜ የገናም ልክ እንደሌላው ጊዜ እንደ ከፋሲካ የሚጾሙ ለካ ቅዳሴው ለሊት ነው የሚያልቀው እና ከብት አርጄ ለኔ ቤት ለብቻ ለካናቱ ለብቻ አስተናግኝ ሁሉ ተዘጋጅቶ ተደግሶ በጣም ከፍተኛ ድግስ ተደግሶ ቤት ውስጥ ነው እዚሁ ቤተክርስቲያኑ ፊት ለፊት ነበር ቤቴ የቀበሌ ቤት ውስጥ ነበር የምኖረው ተደግሶ ጋደም አልኩ 5 ሰዓት ሲሆን ማታ ላይ ማለት ነው ቀስቀሱኝ ቅዳሴ ልክ ሲገቡ ከዛ ወደ ቅዳሴ ለመدرس ከዛ እነሱ ደግሞ ከቅዳሴ በኋላ 5 ሰዓት ማነው 6 ሰዓት ተኩል ላይ ምግቡን ይዘን ለመሄድ ነው ሴቶቹ ዝም ብሎ ይሰራሉ የሚገርመኝ ነገር ሁሉ ያስቀኛል ይሰራሉ እኔ እንቅልፍ ድብን አርጉኝ በቃ እንቅልፍ ወደ 10 ሰዓት ነቀውኝ በቃ ወደ ቅዳሴው አልቆም ነው ስነቃ እንዴ ደውላል ተደውለም እንዴ ላችኋለሁ አልሰሙትም እነሱ ስራቸው ነው ከዛልክ ሲይ ነገር ቅዳሴ ዲግና ቅዳሴ የጧት ነው እንዲያልኩ በቃ እኔ ግራ ገባኝ ነጭ ቅልፍ ምክንያት ማለት ታው ዲግና ቅዳሴ ከነጋ የክሲንገን ሲነጋ ነው ማለት ነው ወስገና አሁን የሆነ ሰዓት ላይ ጋፕ አለው ብዬ 10 ሰዓት ላይ ማለት አባይን እንትን ብለው በመሃል ድምጽ ሌለው ብዬ ማይክሮፎን ሲጠፋብኝ ቆየ ወዲያ ወዲያ ያልኩ ስለማንኛውም መቃውና አዘጋጀው ይያልኩኝ 11 ሰዓት ሲሆን ቢፈልገ ቢሆን 11 ሰዓት ቅዳሴ መገባት አለበት እንግዲህ ወይ ኤሌክትሪክ ቅዳሴ ካልሆነ ወጭ ምን የኔ አልቋል ስም ተነሳው ቤተክርስቲያን ሲሄድ ጭር ያለ ምንም ነገር የለም ያስቀድሱ አይደለም ሁኔታውን ለማየት ሲሄድ ምንም ነገር ግቢ ውስጥ የለም ለነገጥ ወጣ የተዘጋጀው ድግስ ለካናቱ ማስፈሰከ የተዘጋጀው ድግስ እኔ ቤቶቹን ጧት አገኛቸዋለሁ በጣም ደነገጥኩ በህይወቴ በቃ የሚያስገርመኝ ነገር ገናን ሳስፈታኔ የመጀመሪያ ቀን ስለሆነ ከነጋም ወዲያ መሰለኝ ከዛ መጨረሻ ላይ ለሶስት ለአራት ካናቶች መቃብሬ ላሉ ነገሬ ግን ደስ የሚል ነገር ደሞ ቀን ያሳለፍኩት አባቶቻችን ካናት ምግብ አይበሉም አገልግሎት ላይ እኔ እንግዲህ ወደ 28 አመት አካባቢ ስላገለግል ስለኖርኩኝ ደክሞ ሲያገልግሉ አድረው ምግብ አይበሉም ብዙ ጊዜ እኛ ዝም ብለ በባህል ካናት እንደው ይበላል እንጂ አይበሉም ያለታ ምን ገጠመኝ ያ ገጠመኝ ምን ቀየረው የሚያስደስ ነገር ሆነልኝ ረፍት አርገው ከቃለ እግዚአብሔሩ ከድካሙ ረፍት አርገው ተጠራርተው በቃ ለ6 ሰዓት ይሁን አሁን ሁሉም ገብቷል ደክሟል ተኝቷል በቃ ይህ 6 ሰዓት ምሳ ይሁን ተብሎ 6 ሰዓት ስንገናኝ የው ከድካማቸው አረፈው ምንም ይበሉት የላቸውም በየቀብር ቤቱ የምን ነው ሳይገርፉ የተኙ ናቸው አብዛኞቹ ቤትም ያላቸው ሄደውት እንደሆነች ነገር ቀምሰው ተኙ ነው ተኝተው ነው ከዛ 6 ሰዓት ላይ መሳ በትክክል ምግብ እየተበላልኝ በቃ በዛ ተካስኩኝ እንጂ ቅዳሴ ለበጎ ነውና ለሊት አስፈታል ያልኩ ሰውዬ በቃ እጃችን ላይ እንዳለ ተመልሶ የማይገኙ ቢሆን ኖሮ ጉድ ሆነን ነበር ደግነቱ ካናቱ ተገኝተው ያው 6 ሰዓት መሳ ተበላ ሁልጊዜ የሚደንቀ ነገር እና ከዛ ወዲህ ገናን ያው እንደ ፋሲካ ለሊት ቅዳሴ ነው ገና በጊዜ ጀምረን ከብቶችን አርደን ምን ብለን ለማስፈሰጊያ በቃ ሰዓታችን ተጠብቀን 6 ሰዓት ከዛሬ 2 አመት ወዲህ ያው 6 ሰዓት አስፈታለሁ ሁልጊዜ ከፋሲካ ያው የተለመደ ነው ገናን ግን የመጀመሪያ ለታ ተሸወድኩኝ ነይ ነው ገጠመኝ የሚገርመኝ ገጠመኝ ያው እንኳን አደረሳችሁ የዚህ ቤት ያው የአበነስ ነኝ ወይ ምንስ አባትም ነኝ ባለው ማረጊም ተጠርቼ እዚህ ስለተጋበዝኩ አመሰግናለሁ
يجنا قد تمني إني أو بزوجي عندما توقت ما هي براي نروح سات تفعله في عندما أنت تشارل لك سوكرت قباب بالك كرتشا كارتن منام يروني على قادني وتشنا بزوجي زينو يعني أهون كهولت كسوست أما توهلانا يتوقت ورزي ور من كسرنا وسجبا أبرو سلم ما يهد سراو مرة راتو سلم ما يتشلت شو الله هنجي كجابة فيت ب هجاوي هني ساقل الجلويم بقصنا ساقل الجل إن ده زينت نقروتشنا رجنا برنا عندك نيجنا كرتشا كارتشا الله هكارت الله سومز قبيله لكا عند سو أنتني إني أنا سار كوتر راسينا وتشا الله كرتشا وست الله كذا ما تشرش على يوتا كوتوات على أبي منا من كبر بكلا بلخ سبعة بكون سمن تكون سدست ويسرنا ميهون كرتشا قدرلو يهون كذا لكا سمن تنيو ليلا سؤال لزت أين سونه كني جازت أين ميهون سقطرو أي متى سقطرو أي متى هاي الهونا واتارو كنا يراسينا تاوات هونا يانسو مزج هونا بكا لا خد سقاط وربيت وده زي وده تك وده تك ميكارت وثيني بارونو غير أكارتش أبونو كيسنا تشوي بار يترفع تشوني أبدرالو نتقبله وني يكارتو لراسي سالهون بحالا وري سنمرو ولا لبيني ساس ترو وندم متشالون سيوم تافسنا سيوم أيلا يبارلونا بفيلم كفتم تنيرالونا سو أرا سيوم تنشو سيوم يبارل سيوم تافسنا أرا سيوم عندي كو غدوان هني دروتشة ميروليوروناو عندي يوم توتابل هونا براتي زوينه تلك فيل برلك فلسرة هون بنزا يعني نعم تفعل بيتسوى كم سايقو لجوتشم ساي سكقو بسلامني بنتنويجي تساسك نجركن من عند فرسال وطاع جنان وسلام ويا الله هنا هي تاريخه من ولا راس يسال قطر زاير دمو لماني سران لن ياي سران بزوجكم يدكموكو لا راسو سلميلنو لن ياك سبن عندو لاندو كوميس الليو نان تلسو أسبو ندمو لمان أسبالو لن نان تأسبالو سلزي كرابة تشن ميارغوت عندكنا عندك هاي النت أشوم كزام دمو عند كريستيان النت دامان النت أشوم هي نادرقوال تروغة تميشنا تشو عند كتمين نشامرنا كزاوالا نشارسال يلا تشو منان تاك زاكا بابي ايهو عالينيو ايهو عالينيو نغر نغر يانا سوال تزالا تشو نيانكوان يغتامن ينتن غتامن يغتامن مندن نو لاليت لاي يو بيهند تناغرو إلا فاسيكانو نا لاليت كابتونا عرده من بلان هلو نغر چارسانكو تدان دستون دغنته مدرسونو لريت هايلينيا زرب زنبه سي زامبل كز 5 ساعه تاكل اكاوي كوج انداله غورفو غلبطلو غبرو وسط تطدال كودستو ودستو زناب متاو كوج بكا سبالتو مولتو ودنيا ني تغلبطو زانيا مسرابط معناتنو سي غلبط انداله غبا بكا مول منو يتون انادنو مول لا بكا بيتو بكا غطمي ابيان نبرم ود ميكائيل دول بكا مول لغن دغنته مندرو بزان ساعه بسلوال درسوال ادرسنوال يا وند من بلال اترفنو يعني استوصل الله يمو بس بشكر ساعه متزنوا ሰዎች መጀመሪያ ነው አንዴ እኔ ገጠመኝ ያው አንድ ቀን አቤ አልነበረምና ዝግጅቱ ዚጋ አዘገታቸው አስብሏለን ያው አባታችንም አሉ 06 ሰርተን እሺ አስበላንና ለኔ ቤቴም እሺ ለኔ ቤቴ ነው እኛ ለካናቶቹ ያው አባ መስለበሩ እነሱ ነው ያስበሉት እኛ ለኔ ቤቴ ነው ያስበላነው ያው ይለየለንቱ ነው ያው እንግዲህ እኔ ከስራ ነኝ ከነነስራ ልብስ ነው ወጣሁት እንግዲህ ባለ አክባሪ ነኝ በቃ በልብስ ልብስ በጣም መርጣለሁ አሃ ይሄ በጣም ያው ልብስ በእኔ ለራሴ እንትን እላለሁና ያቺ ቀን ግን ቤትም አልተመለስኩም እዚህ ነው ያደርኩት
زي عدري توات بقى كنا سرا لبسي بزيو وده مزنانيا قبيشال منم بقى يا أولادي يعني منم لين تايلين توارن يوم قتمني شاتشون فتام مجلس ولو ميسمرو ما كافلن يني بتشسهون يني عمالتن سميت مي فترو عندنا دمو بنكلفم دمو በንቅልፍም ይታወቃል ስለአጋራችሁን እጅጋር ገና መሰግናለን ክብራን ተመልካቾቻችን እንግዲህ የኦርቶዶክሳውያን ጉርብትናችን ምን ይመስላል ብለን በጅጅጋ ከተማ ወደናንተ ያደረሰንም ንገኘው መራገብራችን ተከታታላችሁ ገኛላችሁ እንኳን ለብራናለቱ በሰላም በጤና ደረሳችሁ አደረሰን ማለት ነው ዳለን ተመልካቾቻችን እንግዲህ የኦርቶዶክሳውያን ጎረቤታሞች በጅጅጋ ከተማ ምን እንደሚመስል ከጽራጽዮን ተብሎ ከተሰየመው ከበኩረ ህሮያን አቤ አዱኛ ዳኜ እንግዲህ ከባለቤታቸው ከወይዘሮ አስቴር ቤታቸው ተገንተን ሁሉም ሊቃውንት የሚገኙበት በተለይ ጉባኤ በተዘጋጀ ቁጥር ይልቁንም ደግሞ በዛ መከራ ሰዓት ደግሞ ብፁዓና በሊቃና ጳጳሳ ሳይቀር በዚህ ቤት የጸለዩበት የባረኩበት ቤት በሆኑ ድርገትም እንደሞ እኛም እዚህ ተገኝተናል እናንተም ያዘጋጀነውን መራግብራችን እንዴት ነው በዚህ አከባቢ ያለው ሁኔታ ስል በእን ለማስቀኘት ወደናንተ ስናቀርብም ለሰጣችሁን ጊዜ እጅግ ያመሰግነን የመጨረሻ ጊዜ ግን እንኳን አደረሳችሁ እንድትሉ ጋብዘን መራግብራችንን ይሄን እናጠናቀቃለን ወደ ሌላውን ሄዳለን ማለት ነው እስቲ በውጭም በሀገር ውስጥም በመከራ ውስጥም በደስታም በችግርም በእንግልት ውስጥም ላሉ እንኳን አደረሳችሁ ዘመኑ የሰላም እንዲሆን ጊዜው የሰላም እንዲሆን መልካም ምኞታችሁን ግለጹልን እህቶቻችን ወንድሞቻችንም ጭምር ዓለም እስከ ዓለም ድረስ ለማጥፋት ጽናት በመሉ ያሉ የክርስቲያን ወገኖች ለሆኑ እንኳን ለዚህ ለጌታችን ለመድኃኒታችን ለክርስቶስ በዓለ ልደቱ እንኳን አደረሳችሁ ይያን በዚህ ማካቢ ያሉ ዝይቱም ያለውን ወንድሞቻችን እናቶቻችን በመሉ እንኳን አደረሳችሁ ዘመዶቻችን ቤትም ያሉት ወገኖቻችን ለዚህ ለዓለም ሁሉ መድኃኒት ይሁንበት ዘንድ የተወለደበትን የጌታ ልደት ለዚህ ቀን ለመድረሳችን ለ2015 የጌታ ልደት ቀን ለመድረሳችን ትልቅ ደስታ የመጨረሻችን የደስታችን መጀመሪያ ነውና የመጀመሪያችንም መጀመሪያ የመጨረሻችን መጨረሻ ነው እንግዲህ ጌታ መወለድና እንኳን አደረሳችሁ ለዓለም ሁሉ ላላችሁ ወገኖቻችን እንኳን ለብርሃነ ልደቱ በሰላም አደረሳችሁ እግዚአብሔር ሁሉንም
بفكر بسلام زي ساعات لا درسنا نعم سكن ولا كلهم بعلم لا يلا كريستيان يرتدوكس توادو بتكريستيان عمان يهونو بمولو بسلام بفكر إن كان هذا رساتشو نلا لجوتشين بتأمود تشوالو إن كان هذا رساتشو إن كان لبران لدتو بسلام هذا رساتشو قال لي يسوع كرسوس لدرس بعلم كان هذا رساتشو بقالو يا دستا يفكر يارجلاتشو يارجلين نانتنو إن كان هذا رساتشو በቅርሚያ እግዚአብሔር ለዚች ቀን እንዳደረሰን ክብሩ ምስጋና ለሱ ይሁን። እንኳን ለገና በዓል አደረሳችሁ። ለሞዳችሁ ጓደኞቼ፣ የሥራ ባልደረቦቼ፣ ለወገኖቼ፣ ለዘመዶቼ ሁሉ፣ ለወንድሞቼ፣ ለእህቶቼ፣ ለክርስቲያን ጠቅላላ እንኳን ለዚህ ለበዓል በሰላም አደረሳችሁ። እግዚአብሔር ሀገራችንን ሰላም ያርግልን፣ ሀገራችንን ይጠብቅልን። አመሰግናለሁ። እንኳን ለወንድሞቼ ለእህቶቼ ለጠቅላላ ለቤተሰብ ለወንድሞቼም ለእህቶቼም ለሁሉም ለአባም ለሁሉም አጠቃላይ እንኳን ለገና በዓል አደረሳችሁ አላለሁ። አወዳችኋለሁ። አመሰግናለሁ። እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል። እግዚአብሔር አምላክ በጤና በሰላም ስላደረሰን ሰላሙን ፍቅሩን እንዳደረን እግዚአብሔር አምላክን ለምነዋለን። እግዚአብሔር አምላካችን የተጎዱትንም አሁን በዚህ ሰዓት ላይ በስደት ላይ ያሉ በጭንቀት ላይ ያሉ ወገኖቻችንን እንዲያስባቸው እግዚአብሔር አምላክን ለምነናለን። አምላካችን እግዚአብሔር ለደደቱ እንዳበቃን ለተሰየው ደግሞ እንዳበቃን እንጸልያለን። እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ በዓል የልደቱ ለ2015 በሰላም እንኳን አደረሳችሁ እላለሁ። ለመላ ኢትዮጵያ ኦርቶዶክሳን በሙሉ እንኳን አደረሳችሁ። በዓል ልደቱን ነው ምክንያት አድርገን የተገናኘ ነው። ይሄ ደግሞ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የቴሌቪዥን መርሃ ግብር በዚህ በምስራቁ ክፍል በተለይ ከዛሬ 4 አመት በፊት መከራ ምድርም አብያተ ክርስቲያናትም ሰዎችም የከፈለበት ቦታ የተከፈለበት ዋጋ የተከፈለበት ቦታ ስለሆነ ይሄንን በዓል በዚያ ብናከብር የተሻለ ይሆናል። መይመናንን ያስተምራል ያጽናናል። ብሮ በማሰብ በመጀመሪያም የክፍላችን ሊቀበጳጳስ ጾአውነ መቃሪዮስ ይሄንን ሐሳብ የጅጅጋ መይመናን ይጽናኑበት ዓለምም ያያቸው ደስታቸውን ሰላማቸውን አነኖሯቸውን ዓለምየው ብለው እንግዲህ እዚያም ይሄ ትልቁ ቤት በሊቀጳጳስ የሚመራ የቴሌቪዥን መርሃ ግብር ነው ያለው። ስለዚህ ከብፁዕነታቸው ከብፁዓውነ ማቴዎስ ጀምሮ ሁሉም ፈቃደኛ በመሆን እዚህ በመካከል ያሉትም ጋዜጠኞች እና መምርሃይሉ ይሄንን አገር ያኔ በመከራችንም ጊዜ መተው አጽናንተው አረጋግተውን ሄደዋል። ዛሬ ደግሞ ከችግር በኋላ ከመከራ በኋላ ምናልባትም ዳግም ትንሳኤ በሚባል ደረጃ ይሄ አከባቢ የልቡና ትንሳኤ አድርጎ የልማት ትንሳኤ አድርጎ ህንጻዎችም ከመፈራረስ ከውድመት ወጥተው ታድሰው አምሮባቸው ያኔ ማጌጫ መሳለቂያ የነበሩት ዛሬ ደግሞ መጽለቂያ መማሪያ ክርስትና መነሻ ስጋው ደግሞ ይፈተተበት የዝማሬ የደስታ የሰላም ምንጭ ሆነው አብያተ ክርስቲያናቱ እያገለገሉ እና እየተገለገልንበት ባለንበት ሁኔታ እስቲ ይህንን ነገር ይህንን ወነታ ዓለምየው ብሎ ማሰብ ነው። ወደዚህ አከባቢ ይሄ የቴሌቪዥን መርሃ ግብር መጥቶ ዛሬ ይህን በዓል እያከበርን ያለነውና ይህንን ላሰቡ ተግባራዊ እንዲሆንም ላደረጉ አባቶቻችን እግዚአብሔር ዋጋውን ይክፈልልን። እንግዲህ በመቀጠል የዛሬው ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለምን ለማዳን ሲመጣ ጉዞ ጀምሮ ዛሬ በልደት ጀምሮታል።
ተወልዷል ክርስቶስ ሲወለድ ሰውና መላእክት በጋራ ዘምረዋል ተራርቀው የነበሩ መላእክትም የሰው ልጆች ጮህት የሰው ልጆች ልመና ወደ ላይ የማያሳርጉበት ከላይ ምህረት ወደ ታች የማይመጣበት ጊዜ ነበር ተገድቦ ነበር ገነትም በጠባቂ ወይም የእሳት ሰይፍ የሚይዞ የሚያስፈራ ጠንካራ ዘበኛ ጠንካራ ጠባቂ ተሹሞባት ነበር ለምን አዳም ጸህይወትን በልቶ ወደ ገነት ይገባል ተብሎ ይታመን ስለነበረ አዳም ተመልሶ ወደዚያች በር በነሳ በዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተጸንሶ ተወልዶ አስተምሮ ሞቶ ተሰቅሎ ተነስቶ ተመልሶ ወደ ቀደመ ክብራችን እስከሚመለስን ድረስ ያቺ ቦታ ዝግ ነበረችና ያንን ቦታ ተመልሶ ለመክፈት አዳምን ወደ ቀደመ ክብሩ ለመመለስ እንግዲህ የካሳው መንገድ የካሳው ጉዞ ተጀምሮ ዛሬ ክርስቶስ ተወልዷል ሲወለድ ቀደም እንዳልሁት ሰውና መላእክት አይገናኙም ነበር እግዚአብሔርም ከሰው ጋር የሚያደርገውን ግንኙነት የሚያደርገውን ቃል ኪዳን የሚያደርገውን ንግግር የሚያደርገውን አስተምህሮ በደመና እየተሸፈነና መለኮት ሊገልጥለት በሚችል ሊገለጥ በሚችለው መጠን ራሱ ፈቅዶና ወዶ ትንሽ አስረቀ መለኮት ወዘን እስቲ ተይለዋል ትንሽ ብርሃን ያሳየ ከነ ሙሴ ጋር ከሌሎችም አባቶች ጋር ሲነጋገር ቆይቷል ነገር ግን እንዲህ በመልአት በስፋት በጠባብ ማህፀን ባጭር ቁበት በጠባብ ድረት ተወስኖ ዓለምን ለማዳን የታየበት የተገለጠበት ጊዜ ነውና ይሄን ሲያዩ መላእክት በመድር ወርደው ዘምረዋል በሰማይም ዝማሬ ተደርጓል በመድርም ደግሞ እነዚህ አረኞች ከጠባቂዎች ከብት የሚጠብቁት በጥማታ በመጨለማ የጌታን ልደት የጌታን ብርሃን ያናካባቢው በብርሃን በመስጋና ሲበላ ሁሉም በጋራ ሆነው በመወለዱ ጌታችን ኢየሱስ ክርስቶስ ሲወለድ እንግዲህ እነዚህ በዱር ያሉ አራዊት እንስሳት ወይም ድኩላዎች ሚዳቋዎች ዘለዋል እነዚህ ደማውያን ናቸው ነፍሳቸው ደማዊት ናት እንደኛ ነባቤት ለባዊት ሕያዊት አይደለችም እነሱም ቢሆን የጌታ ልደት በማየት ዛሬ የተደሰቱበት የወረቁበት ነውና በዛሬው ዕለትም በተለይ በዚህ በሰሜን በሀገራችን ገና ይዘው እንቁራ ወይ ምሩር የሚባለውን ይዘው እየተጫወቱ ይሄንን በአልም ያከብሩበት የታሪክ የተውፊት አጋጣሚ ነውና እኛ ደግሞ እንግዲህ እዚህ አካባቢ ያላችሁ መይመናን መይመናት ጎረቤቶች በድርም በስራ አጋጣሚም በጉርብትናም እዚህ ተሰብስባችሁ ይሄ አዳራሽ በብፁዕ አቡነ መቃሪዮስ ጽርሐ ጽዮን ተብሎ የተሰየመ አሁን ቤት አይደለም ይሄ መኖሪያ ቤት ሳይሆን ጽርሐ ጽዮን ነው አዳራሽ ነው ሐዋርያት ጌታ ካረገ በኋላ እየተሰበሰቡ ቃል እግዚአብሔር የሚማሩበት ስለ ነገረ ትንሳኤ ስለ ነገረ ሞቱ ስለ ነገረ ምጻቱ የሚያወሩበት ቤት ነበር የማርቆስናት የሐዋርያው የማርቆስናት የማርያም ቤት ነው ጽርሐ ጽዮን ተብሎ የተቀደ የተንተነና ከዚህ አትውጡ ነው ያላችሁ ሐዋርያትን ከዚህ አትውጡ ከላይ ጸጋን አርያምን መንፈስን እስከምትላበሱ ድረስ ከዚህ እንዳትወጡ ወደ ሳምራውያን መንገድ እንዳትሄዱ እንዳትገቡ በእንደራቸው ብሎ በዚያ ሰብስቦ ቃል እግዚአብሔርን ያስተምራቸው ይማሩ ነበር ስለዚህ ያች እግዚአብሔርን ያዩባት የተማሩባት ጌታም ተመልሶ ከመቃብር ከተነሳ በኋላ የተገለጠባትን ቤት ጽርሐ ጽዮን የጽዮን አዳራሽ ብሎ ሰይሟታልና እቺም ቤት ካህናት ሚስተናገዱባት ሰባካን ሚስተናገዱባት የራበው የጠማው የወጣው ቆለኛ የወረደው ደገኛ የሚበላባት የሚጠጣባት የሚጠግባባት ቤት ስለሆነች በዚህ ስም ተሰይማለች ወንድማችን በኩራሁሪያን አበዳኘ እህታችን ልጃችን አስቴር ገዛህም ጽጌ ማርያምና ኪዳነ ማርያም ሀገረ ስብከቱም ሊቀጳጳሱም ይሄንን በዓል የሚወክሉ እነሱ ናቸው እነሱ ቤት ነው ይሄ መሆን ያለበት የሚለውን ነገር በመመሪያ ደረጃ ነው ዛሬ እዚህ እንድንል የተደረገውና እነሱም እንደምታዩት እንኳን እንዲህ ስም አግንተው ዝም ብለውም ስም ፈልገው ካህናትን ማብላት ማጠጣት ጎረቤቱን ማብላት ማጠጣት ይወዳሉ ቅድም ሲባል እንደነበረው ብርሃነ ልደቱ ብርሃነ ጥምቀቱ ብርሃነ ትንሳኤው ሁላችንም ከቅዳሴው ከስጋው ደግሞ በኋላ ምን ተጠብቀው የነሱን እጅ ነውና ይሄ ሁሉ ጊዜም የማይታጠፍ እጅ ነው እሱም አሉ ሌሎችንም ደግሞ በጓራጅ የሚመናንም በዚህ መንፈሳዊ አገልግሎት የሚሳተፉ ነበሩ እህታችን እህተ ማርያምን ሁሉ ጊዜም ማንደረሳተን በበጎ ህይወት አብራ ከሱ ጋር ስትሳተፍ የኖረች አሁን በህይወት የለችም ነፍሷን ይማርልን ይሄ ቤት እንዳልሁት ነው ቅድም ለሁሉም ለመንፈሳዊ ህይወታችን አመት እስከ አመት ጉባኤ ቢዘጋጅ በዚህ ሀገረ ስብከት አንድ ቀንም ሲቀረው ግማሽም ቀን ሲቀረው ዛሬም ቢሆን እንዲመጣብን አሁን ይሄንን የተናገረ ነው መቼ ነው የተናገረው
ሐሙስ ለስ ነው የተነገረው ስለዚህ በዚህ ቀን ነው ሄደ ድረሰውና ስለምን ኮራባቸው እግዚአብሔር ማብሯቸው ስለሚሰራ አንሳቀቅም ቤቱ የእግዚአብሔር ነው ሀብቱ የእግዚአብሔር ነው ንብረቱ የእግዚአብሔር ነው እነሱም የእግዚአብሔር ናቸውና በዚህ ስለምንተማመን እግዚአብሔር የገዛቸው ንብረቶች ሀብቶች ስለሆኑ ያገለግሉን ይረዱን ነው እግዚአብሔር ይስጥልን እንግዲህ በሰላም ያውለን ይባርክልን ይቀድስልን ሀገራችን ሰላም ያድርግልን ለብርሃነ ጥምቀቱ በሰላም ያድርሰን ጸሎታችንን ልመናችንን ይቀበልልን በአሉን ባለፈሳ ባለሰላም ባለጤና አድርጎ ያስመሽን አባታችን ነው ይብለን ጸልይ በሰማያት የምትኖር ስምህ ቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ ሐሳብሽ ድንግል ነሽ በስጋሽ ድንግልሽ ያሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዛሬም ዘወትርም ለዘላለሙ አሜን ኩኑ ፍትሐነ ንጹሐነ ይእለሴኒ ይእለሴክሙ ድኅነ እግዚኦ መሐረነ ክርስቶስ በእንተ እግዝእትነ ማርያም መሐረነ ክርስቶስ ኦ እግዚእየ ኢየሱስ ክርስቶስ ስርየ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይ ስርየ ኃጢአት እግዚአብሔር ይፍታ። ክብራና ክብራት ተመልካቾቻችን ከጂጂጋ ከተማ ኦርቶዶክሳውያን ጋር በአንድ ቤት ጽራጽዮን በሚባል በተሰየመ ቤት ላይ ተገኝተን ወደ እናንተ ያደረስነው ኦርቶዶክሳውያን ጎረቤታሞች ምን ያሳልፋሉ በተለይ ጂጂጋ ከአራት ዓመት በፊት ያሳለፍነው ወይም ደግሞ እንደ ክርስትና ያሳለፍነው በተለይ ደግሞ እነሱ ያሳለፉት እጅግ ችግር እንዳልነበረ ይታወቃል። ያልፎ ደግሞ ነበረ በሚል ወግ አውግተውን ምን አይነቱ በዝክሩ በጽዋው ምን ይመስል እንደነበረ ገጠመኞቻቸውን ጨምረው አጋርተውናል። በዚህ መካከል ደግሞ የሀገረ ስብከቱ ስራ አስኪያጅ ክቡር መልአከ መዊ ቆሞስ አባ ጽጌ በመሰረቱ የሀገረ ስብከቱ ስራ አስኪያጅ ብቻ ሳይሆን የዚህ ቤትም ንስሐ አባት አበ ነፍስ ናቸው። በዚህ ምክንያት ነው የተገኙት። ሁላችሁም አክብራችሁ ስለመጣችሁ ስለተገኛችሁ፣ እናንተም ደግሞ በቴሌቪዥን ሆናችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ቀሪዎች መርሃ ግብሮቻችን ጋብዛለን። በመዝሙር ይህን መርሃ ግብራችን እንጨርሳለን ማለት ነው። ሲሁላችንም የምንችለውን ከሰማያት ወረደ ከድንግል ማርያም ተወለደ እንዲሆነን ቤዛ እያልን አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን መሰረታዊ ዓላማ በዝማሬ እያመሰገን መራግብራችን እንፈጽማለን ማለት ነው። ስለነበራችሁ ግን እጅግ እናመሰግናለን። መልካም በዓል። በድጋሜ በስላሴ ስም ሁላችን ማብረን ዘምር። ማርያም ተወለደ ከድንግል ማርያም ተወለደ